ሰላም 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 እንዴት ናችሁ? ዛሬ ስለ ኮምፒውተር እንማራለን። ኮምፒውተር ምንድነው ከሚለው ጀምሮ እንማራለን። ተከታታይ የሆኑ ስልጠናዎችን በዛው እንሰጣችኋለን ማለት ነው። ኮምፒውተር ምንድነው? ኮምፒውተር ማለት ማሽን ነው አይደል? ማሽን ነው። ይሄ ማሽን የተለያዩ ስራዎችን፣ ታስኮችን ወይ ደግሞ ካልኩሌሽኖችን ይሰራልናል። እንዴት ነው የሚሰራልን? እኛ በምንሰጠው ትዕዛዝና በተጫነው ፕሮግራም መሰረት ማለት ነው አይደለ? እንደዛ ነው የሚሰራልን ማለት ነው። እና እንዴት ትዕዛዝ መስጠት እንችላለን የሚለውን አሳያችኋለሁ ማለት ነው። ኮምፒውተራችን ላይ እንዴት ትዕዛዞችን መስጠት እንችላለን የሚለው አሳያችኋለሁ። ከዛ በፊት ግን ከኮምፒውተር ጋር ለተማሪዎቻችን ያዘጋጀነው አንድ ለርኒንግ ጋይድ ኮምፒውተርን፣ አዲስ ኮምፒውተር ቢኖራችሁ እንዴት ነው መገጣጠም የሚቻለው የሚለውን እናያለን። ይህን ኮምፒውተራችሁን እንዴት ነው መገጣጠም የሚቻለው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር አለ ቀላል መንገድ እንድትገጣጥሙት። አዲስ ኮምፒውተር ስትገዙ ጀርባው የኮምፒውተሩ እንደዚህ ነው የሚሆነው ማለት ነው። የዴስክቶፖቹ ሳይዞች ዴስክቶፖቹ ከፊት ለፊት የሚኖሩት እዛ ጋር ከኋላ እንደሚታዩት ነው። ይሄ ግን ከታች ከሲስተሙ ማለት ነው፣ ዋና ሲስተሙ ነው። እንዴት ነው የምንገጣጠመው የሚለውን አሳያችኋለሁ እዚህ ጋር ባለው መሰረት ማለት ነው። አውዲዮ ጃክ ነው ይሄኛው። ስፒከር ልንጠቀም ከሆነ እዚህ ጋር በእንትኑ እንደሚታየው አውዲዮ ጃክ ናት። እሷን እዚህ ጋር እንገጥማለን ማለት ነው። እችኛዋን ከለር የተለያዩ ከለሮች ናቸው። የዚህኑ ከለር ተመሳሳይ እዚህ ሁለተኛው ላይ እንገጥማለን ማለት ነው። እንደዚህ ዩኤስቢ ኬብሎች አሉ። አንደኛው የማውዝ ነው። እዚህ ጋር ከጀርባ ባሉት መንገድ እዚህ ጋር በማሳያችሁ መሰረት ይህን ማውዙ መገጣጠም ይቻላል ማለት ነው። አንደኛው ደግሞ ለኪቦርድ ነው። ሌሎችም ክፍት የሆኑ ነገሮች አሉ። ፍላሽ መሰካት እንችላለን እነዛ ላይ ደግሞ ማለት ነው። የተለያዩ ፍላሾችን መሰካት እንችላለን። ወይ ደግሞ ዋይርለስ ማውዝም ከሆነ እዚሁ ጋር መግጠም ይቻላል ማለት ነው። ልክ እዚሁ የኪቦርድ ነው ማለት ነው። ይሄኛው ደግሞ ወደ ሞኒተሩ የሚሄደው ቪጂ ኬብል ነው ማለት ነው። ቪጂ ኬብል ነው ይሄኛው። እንዲህ ተመሳሳይ እንትኑን እዚህ ጋር ቀዳዳዎችን እያያችሁ ትገጥሙትና ዳርና ዳር ላይ ማሳያ አለ። በዛ መንገድ ታስሩታላችሁ ማለት ነው። ያልገባችሁ ነገር ካለ በኮሜንት ላይ ትጽፉልኛላችሁ፣ ደግሜም ላሳያችሁ ይችላል። ይሄኛው ቪጂ ኬብል ተመሳሳይ ሁለት ጫፍ እና ጫፉ ተመሳሳይ የሆኑ ኬብሎች ናቸው። ካልሆነ ከዚህ ኮምፒውተር ላይም በተግባር ማየት እንችላለን እዚሁ ላይ ማለት ነው። እዚህ ጋር ይቀላቸዋል ብዬ ይሄ ቪጂ ኬብል ይባላል። አንዱን እዚህ ጋር እንገጥማለን፣ አንዱን ደግሞ የኮምፒውተሩ ላይ ከታች ሄደን እንገጥማለን ማለት ነው። እዛኛው ላይ ደግሞ ሁለት ነገር ነው ያለው፣ አንድ ይሄኛው ቪጂ ኬብል እና አንድ ደግሞ የፓወር ልክ እንደዚህ አይነት የፓወር አለው ማለት ነው። ይሄ ደግሞ ፓወር ካርድ ነው የሚባለው። እዚህ ጋር ፓወር ካርድ እንገጥማለን፣ ሌሎች ዩኤስቢ እንገጥማለን ማለት ነው። ኢንተርኔት ደግሞ የምንጠቀም ከሆነ እዚች ጋር ያለች ኢንተርኔት መጠቀሚያ ኬብል ኢንተርኔት ኬብሏን እዛ ላይ እናረጋታለን ማለት ነው። በዚህ መንገድ ነው አዲስ ኮምፒውተራችንን የምንገጣጠመው ማለት ነው። እዚኛው ላይ ከገጣጠምናቸው መካከል ይህንን ወደ ዋና ሲስተሙ እንወስዳለን ማለት ነው። ወደ ዴስክቶፓችን፣ ወደ ስክሪኑ እንወስዳለን። ቴሌቪዥንም ላይ ሊሆን ይችላል። አንዳንድ ቴሌቪዥኖች እንደዚህ ያላቸው አሉ። እሱ ላይ ወስደን እንገጥማለን ማለት ነው። ኦልዲስ የሆኑ ኮምፒውተሮች እነዚህ እንኳን ጊዜ አልፎባቸዋል። ምናልባት ግን ካሉ በዚህ መንገድ ነው እነሱ ደግሞ የምትገጥሙት። ልክ ተመሳሳይ አይደለም፣ አንዳንድ ነገሩ ይለያያል። ይሄ የድሮ ዴስክቶፕ ነው። እዚህ ጋር በምታያቸው መንገድ ያ ቲምስ ጠፍተዋል፣ እነዚህ ኮምፒውተሮች የሉ። ምናልባት ግን ካላችሁ ወይ ካገኛችሁ ተመሳሳይ ስራ ነው የሚሰሩት። ለትንንሽ ስራዎች፣ ለጽሁፍ ስራዎች ምናምን መሆን ይችላሉ። ወደ ላይ የተለያዩ ስራዎችን መስራት አይችሉም። በዚህ መንገድ ነው የምንገጥመው ማለት ነው። ኮምፒውተራችንን ከገጣጠምን በኋላ ኪቦርድ አለ። ኪቦርዳችን ደግሞ ይሄን ይመስላል። የሁላችንም ኪቦርድ እዚህ ጋር አለ። የኪቦርድን ያዘጋጀውላችሁ እዚህ ጋር እስኬፕ የምትላለች የምንጠቀምባት ፓርት አለች። ብዙ ጊዜ ፓወርፖይንት ላይ እንጠቀማታለን። ፓወርፖይንት ላይ ስላይድ እያሳየን እያለ በመሀል ካልፈለግን ያንን ስላይድ መጨረስ ከፈለግን መሀል ላይ እስኬፕ የምትለውን እንነካለን። እዚህ ጋር ደግሞ ባክስፔስ የሚላለን ለማጥፋት ነው የምንጠቀመው። ይሄ ታብ ደግሞ ምንድነው?
space ማድረግ ያለ እዚህ ጋር የዚህኛው ተመሳሳይ ስራ ነው የሚሰራው ግን ይሄ ታ የስፔስን አምስት ነው የሚሄደው space ስነኩ ኪቦርዳችሁ ላይ ይሄ ታ በአንድ ጊዜ አምስት መሄድ ይችላል ማለት ነው ይሄንን ላሳያችሁ ለምሳሌ እዚህ ወርድ ላይ አሁን ስፔስ ስነካ አንዳንድ ነው እየሄደልኝ ያለው ታብ ግን ብነካ የስፔስን አምስት ይሄዳል ያው አምስት እየሄደ ነው የስፔስን ማለት ነው በዚህ መንገድ ነው እንትን የምንለው ማለት ነው የምንጠቀምበት ይሄ ደግሞ ካፕስሎክ ነው ብዙ ጊዜ ካፕስሎክን ጽሁፎችን ትልልቅ ለማድረግ እንጠቀማለን አማርኛ ላይ ደግሞ በአንድ ጽሁፍ ላይ ለምሳሌ ቲ ላይ ወደ አራት አምስት ፊደሎች ካሉ ካፕስሎክ እያበራን እያጠፋን እንጽፋለን ማለት ነው ሺፍት ደግሞ የተለያየ ስራዎችን ለመስራት ይረዳናል ለምሳሌ አት ለመጻፍ ከፈለግን ኮምፒውተራችን ላይ ሺፍትን እና ሁለት ቁጥር ስንነካ ከላይ አት ይጽፍልናል ማለት ነው እነዚህ ሾርትከት መንገዶች አሳያችኋለሁ የሺፍት ጥቅም ይሄ ነው ግን ብዙ ጊዜ ሺፍትን ስትይዙ አይለቀቅም ሺፍትን ነክታችሁ አይደለም ሁለት ቁጥር የምትነኩት ሺፍት ተይዞ ነው ሌላ የምትፈልጉትን ነገር የምትነኩት ለምሳሌ ስሞል እየጻፈ ከሆነ ካፕስሎክ ሳታበሩ ሺፍትን ተጭናችሁ ፊደሎቹን ብትነኩ ካፒታል ይሆንላችኋል ማለት ነው የኮንትሮል ጥቅም ደግሞ ብዙ ጊዜ አቋራጭ መንገዶችን ለመጠቀም ቀጥሉ ማሳያችሁ ትምህርት አለ ኮንትሮል ኤ ለምሳሌ ሴሌክት ያደርግልናል እዚህ ወርድ ላይ ማለት ነው ሌሎቹ ላይም ፎቶሾፕ ላይም እነዚህን አቋራጭ መንገዶች እንጠቀማለን እነዚህ ነገሮች ማወቅ አለባችሁ ማለት ነው እዚህ ጋር የተለያየ ነው የሚሆነው እንደ ላፕቶፕ ከሆኑ የተለያዩ ነገሮች ይመጣሉ ቅንፍ ካለበት እዚህ ጋር ያሉ ነገሮች ቅንፍ ካለበት እዛ ሌላ የምትነኩት ሄዳችሁ ባለ ቅንፎቹ ነው ማለት ነው ከላይ ፈንክሽኖቹ ላይ እዚህ ጋር ቅንፍ ካለበት ማለት ነው ሌላ ስታርት ሚል አለ እዚሁ ላይ ኪቦርዳችን ላይ ስታርት ሚል አለ ስታርት ደግሞ የተለያዩ ነገሮች እንጠቀምበታለን እሱንም አሳያችኋለሁ አልትም አለ ብዙ ጊዜ ኮምፒውተር ለማጥፋት ነው አልትም የምንጠቀመው አልትና ኤፍ ፎር ስንነካ ሸደውን የሚለው በቀላሉ ይመጣልናል ስፔስ ደግሞ ስራዎችን እየሰራን እያለ በመሀል ጋፕ ከፈለግን ስፔስ እናደርጋለን እዚህ ጋር እንደ ላፕቶፓችን ይለያያሉ ግን ሺፍት በዚህም በዛም ሊኖር ይችላል እያያችሁት ኮምፒውተራችሁ ኢንተር አለ ኢንተር ደግሞ ለምሳሌ አንድ ጽሁፍ እየጻፍን እዚህ ጋር አንድ ሶፍ እየጻፈ ወደ ታች መቀጠል ከፈለገ ኢንተር ስንለው ይቀጥላል ማለት ነው ወደ ቀጣዩ ይሄድልናል ማለት ነው የኢንተር ጥቅም እነዚህ ይሄ ዲሌት እና ሌሎችም አሉ እዚህ ጋር ስክሮል ኪ ይላሉ ስክሮል ኪንም ወርድ ላይ አሳያችኋለሁ እንዴት እንደምንጠቀምባቸው እዚህ ጋር ደግሞ ነምበር ሎክ ይላል አንዳንድ ላፕቶፖች ላይ ሳይዛቸው ትንሽ ከሆነ ላይኖር ይችላል ነምበር ሎኩ ምንድነው ጥቅሙ እዚህ ኪቦርድ ላይ ጽሁፎችን ቁጥሮችን እንዳይንጠቀም ማድረግ ይቻላል ነምበር ሎክ ከጠፋ ቁጥሮቹን አንጠቀም በርቶ ነው መጠቀም እንችለው ማለት ነው ብዙ ጊዜ የሂሳብ ሰራተኛ ምናምን ከሆናችሁ በዚህ ነው መጠቀም ያለባችሁ እንጂ እዚህ ጋር ባሉ ቁጥሮች መጠቀም አያስፈልጋችሁም ማለት ነው እኚህ ናቸው የኪቦርድ ማለት ነው እኚህን ኪቦርዶች ግን ስትጠቀሙ እንዴት ነው መጠቀም ያለባችሁ በዚህ መንገድ ነው መሆን ያለበት እያንዳንዱ ጣታችሁ ላይ እነዚህ ነገሮች መዋሃድ አለባቸው ይህን ደግሞ ከዚህ ቀደም እንደነገርኳችሁ ማቪስ የሚባል ሶፍትዌር አለ በጣም አሪፍ ሶፍትዌር ነው ፈጣን እንድትሆኑ ነው የሚያደርጋችሁ አጠቃቀሙን አሳያችኋለሁ በቀጣይ ወይም ደግሞ ሲምፕል ነው እናንተም አውርዳችሁ መጠቀም ትችላላችሁ ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ሶፍትዌሩ በጣም ፈጣን እንድትሆኑ የሚያደርገው እንደዚህ ይዋሃዳል ማለት ነው ጣታችሁ ሁልጊዜ መንካት ያለባችሁ በዚህ ነው ማለት ነው እንዴት ነው የሚጀመረው ግን ሁልጊዜ እስቲ ኪቦርዳችሁን እንድታሁን እየሰራችሁ F እና J ላይ ምልክት አለ F እና J ላይ ምልክት አለ ስለዚህ ከነዛ ምልክት ተነስተው ነው ሰው የሚጽፈው ማየትም አያስፈልገውም ኪቦርዱን ማለት ነው እዚህ ጋር አለ ልክ ጣታችሁ በዚህ መንገድ ነው የሚቀመጠው ከF እና ከJ ተነስተው ሁልጊዜ በነካካችሁ ቁጥር በጣም ፈጣን እየሆናችሁ ነው የምትሄዱት ማለት ነው ከዛ እንደዚህ ይሆናል ማለት ነው ጣታችሁ በዚህ በኩል ያለውን ቢጫ ከለር በቢጫ ነው የሚነካው በዚህም ሰማያዊ የሚነካው በዚህ መንገድ ነው ማለት ነው እሺ ስለተከታተላችሁኝ አመሰግናለሁ ሰብስክራይብ በማድረግ የማሰልጠኛችን አባል እንዲሆኑ ጋብዛለሁ አመሰግናለሁ ሰላም ብቻው
la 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 la.